ከ10 ወረዳና ከ580 ብሎኮች 2320 ሰዎች ተመልምለው በመጀመሪያ ዞን የሰለጠኑት ወንድ 812 ሴት 304 ሲሆኑ በአጠቃላይ 1116 ሰልጣኞች ሰልጥነዋል። ለሰልጣኞቹ የተሰጠው ስልጠና የንድፈ ሐሳብና የአካል ብቃት ስልጠና ሲሆን የንድፈ ሐሳብ ስልጠናው ያተኮረው በወንጀል መከላከል፣ በስነ ምግባር፣ በኮሚኒቲ ፖሊሲንግ፣ በሰላም እሴት ግንባታና በበጎ ፍቃድ አገልግሎት ሲሆን የአካል ብቃት እንቅስቃሴውም ከንድፈ ሐሳብ ስልጠናው ጎን ለጎን እንዲሰጥ ተደርጓል። ስልጠናው በጣም ደስ ይላል። ያየነው ትልቅ ነገር አለ። ያንን ሰው አግባብ አርግቶ ማለት ነው። ከጸጥታ አካል ጎን ሆነን ለመስራት በበጎ ፈቃደኝነት መተናል። ኢትዮጵያ ገና አሁን ኢትዮጵያ ሸተተች፣ በቃ ሸተተን። ምክንያቱም ሰዎቹ ብሔር የመጀመሪያው አላማቸው ብሔርና ብሔር ማጋጨት ነው፣ አድርገውታል፣ አልተሳካም። ስለዚህ የዛሬው ስልጠና እሱንም ያግዛል ብዬ አስባለሁ። ቀጣይም ወደ ሰፈሬ ወርጄ ይሄን ነገር ለመስራት በጣም በእርግጠኝ ዝግጁ ነኝ ማለት ነው። እንደዚህ የሰነጠል ነው እኛ አዲስ አበባን በስነ ስርዓት ልንጠብቃት ነው። አካባቢያችን ላይ ብዙ ችግሮች አሉ። በየቤቱ ተከራይተው የተቀመጡ በየሺሻ ቤቱ ቁጭ ብሎ ስንት ነገር የሚሰሩ አሉ። አዲስ አበባ ማንም ቆሻሻ እንዲገባ አንፈልግም። በስነ ስርዓት ተዘጋጅተን መጠበቅ ነው የምንፈልገው። ኢትዮጵያን ለማፍረስ ተልዕኮ ያላቸው ባንዳዎችን አጋልጸን ለህግ ለማቅረብ አካባቢያችንን ለመጠበቅ በዛ መልክ ነው የተነጠለው። አካባቢያችሁን ነቅታችሁ በመጠበቅ አገርን የማስቀጠል ተልዕኮ ላይ ልክ በሞራል ተነሳስታችሁ እዚህ መጣችሁ፣ ስልጠናችሁም በብቃት እንደተወጣችሁ ሰላምንም በዛው ልክ አስጠብቃችሁ ጸጉረ ልውጦችን፣ ችግር ፈጣሪዎችን በጋራ በመሆን ክፍለ ከተማችንን፣ ከተማችንን፣ አገራችንን ሰላም እስከምትሆን ነቅታችሁ መጠበቅ አለባችሁ።